እንደገና ለአንተ ነህ አሁን እነዚህ የምትመለከቷቸው የተጠባባቂ ተጫዋቾች ናቸው ሽመልስ በቀለ በረጅሙ መጣ ዳይ ፍቃዱ ዳይ ፍቃዱ ዳይት ብቻው ነው ዳዊት ፍቃዱ የመጀመሪያውን ጎል ለኢትዮጵያ ብሔራዊ ቡድን አስቆጥሯል ዳዊት ፍቃዱ ዳዊት ፍቃዱ ጨዋታው ወተጀመረ ጨዋታው ወተጀመረ ምናልባትም አንድ ደቂቃ ሞልቶ ለደቂቃ ይሞላል ብቻ በጣም ደግሞ በጣም አብዛኛውን ጊዜ በተለይ ፔናልቲ ቦክስ ውስጥ ይሄ የምትመለከቱት የመጀመሪያ ጎል ነው አዎ እንደገና እንደገና አሁንም እንደ ተቀየሮ ገብቷል ባለፈው በቻኑ ድር ኬንያ ላይ በባህር ዳር ጉዙፍ ስቴዲየም ጎል ማስቆጠሩ ያስዘነጋ ማስተላለ ግርማ አዎ ፍጹም ቅጣት ምሰጥቷል አዎ ፍጹም ቅጣቶች ሊመታ ነው ጋቶች አዎ ጋቶች ባሎ መታ የኢትዮጵያ እግር ኳስ ብሔራዊ ቡድን ሁለት ለባዶ በረጤት የበራ ይገኛል ጋቶች ባሎ እኔ ነኝ እያለ ደረቱን እየመታ ነው የሚገኘው ጋቶች ባሎም የኢትዮጵያ ቡድን አማካይ የኢትዮጵያ እግር ኳስ ብሔራዊ ቡድን ዋሪያዎቹ ሁለት ለባዶ በሆነ ውጤት እንዲመሩ አድርጎታል ፍጹም ፍጹም የሆነ ቅጣት ምት ነው የመታው በረኛው ባላሰበበት ቦታ ነው የመታው አሁን የኢትዮጵያ እግር ኳስ ብሔራዊ ቡድን ሁለት ለባዶ በሆነ ውጤት እየመራ ይገኛል በስቴዲየም የሚገኘው ተመልካች ደስታውን እየገለጸ ነው የሚገኘው አዎ ቀደም ብሎ እንደገመተው ሁሉ የኢትዮጵያ እግር ኳስ ብሔራዊ ቡድን በሜዳው በአዲስ አበባ ስታዲየም ውጤቱን እየቀየረ ነው የሚገኘው በስቴዲየም የሚገኘው ደጋፊ ደስታ ጎል እንዳይቆጠርበት መጠንቀቅ አለበት ተጨማሪ ጎሎችን ማስቆጠር አለበት አሁን እንደገና አስቻለው ግርማ በረጅሙ ለማለት አዎ አዎ ዳይት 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 እንደገና ኦ ራምኬሎ ራምኬሎ ራምኬሎክ ሶስተኛውን ጎል አስቆጥሯል ባለፈው የውድድር ዓመት ሁላችንም የምናስታውሰው በመብራት ኃይል መለያ ነው ዘንድሮ ቅዱስ ጊዮርጊስን ተቀላቅሏል ራምኬሎክ ሶስተኛውን ጎል ኦፍሳይድ ኦፍሳይዱን በጣም ሲጠቀሙበት ሲከላከሉበት የነበረውን ኦፍሳይድ ነው ያመለጧቸው ዳዊት ፍቃዱ በግሩም ሁኔታ ነው ግብ ጠባቂውን ያለፈው ከዛ ራምኬሎክ ነው ኳስ ሆና አግኝቶ ጎል ያስቆጠረው የኢትዮጵያ እግር ኳስ ብሔራዊ ቡድን ደጋፊ